ሳሚ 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 ባክን አንድ ጊዜ ብቻ አናግረኝ ሳሚ በእኔ ሞት እሺያለሁ አንድ ጊዜ ብቻ አናግረኝ ሳሚ ባክን ሳሚ ሳሚ ባክን አንድ ጊዜ ብቻ አናግረኝ ሳሚ ይሁን ሳሚ ባክን አንድ ጊዜ በፍቅራችን እሺያለሁ ባክን ለምረም ጨክንብኝ ለምረት ታይ ምትሄደው አንድ ጊዜ ብቻ አናግረኝ ሳሚ ባክን መጀመሪያ ይልሽ ከኔ ጋር ለመኖር በቂ ገንዘብ ያጂ ይልሽ ሲቀጥል እኔ ፍቅር ካለ ሁሉም ማለ እንደሚሉት ጀዝባ አፍቃሪዎች አይደለም ይልሽ ወድሻለሁ ግን ምን ላርግ ምንም የለሽም እኮ ሳሚ አንድ ጊዜ ብቻ ይውል አንድ እድል ብቻ ስራ ይልስራበት በቃ አቦቴኝ በቃ ሳሚ ባክን ሳሚ ባክን ትተኸኝ አትሂድ ሳሚ ሳሚ ባክን አትጨክንብኝ ሳሚ ትተኸኝ አትሂድ የኔ ሳሚማ እንደዚህ የጨከነብኝ አምላኪ እባክህን ህልሜን ውሸት አድርግልኝ እባክህን ህልሜን ውሸት አድርገው እኔ ሳሚን አጥቼ መኖር አልችልም እባክህን ሳሚን ደስተኛ ለማድረግ ምንም ቢሆን አደርጋለሁ እባክህን አምላኪ የሚፈልገውን እሆንለታለሁ በፍጹም አጎቴ በፍጹም በፍጹም እኛ ምን መላ ነው የምትለኝ እኔ ምንም አይነት መላ የለኝም እስኪ ተመስና ቆመ ጠይቀኝ የፈለገ ነገር ይምጣ እኔ እዚህ ጋር ፍርፍር ብዬ ሞታታለሁ እንጂ እሺ ሳትለኝ አንድ መላ ሳትለኝ ከጉልበት ላይ አልነሳም ቃል ገብቼልሃለሁ ተነስና ቆምና ጠይቀኝ የምር ነው የምሬ ነው ተነስና ቆምና ጠይቀኝ እሺ አጎቴ ገንዘብ ፈልጌ ነበር በቃ ገንዘብ ብቻ አብድረኝ ምን አልከኝ ገንዘብ ትንሽ ናት እኮ ምንም አላስቸግረም ትንሽ ናት ለመሆኑ ምን ያለ ሁለት ናት በቃ ሁላ ምን 200 ሺህ ብር ብቻ ናት ሌላ ምንም አላስቸግረም በጣም መቀለድ ትችላለህ እንዴ በጣም ተቀልዳለህ ደፋ የትም አትሄዳትም የትም አትሄዳትም ዛሬማ ይኸውልህ አንዱ አጥር ስር አበዳሬ አንገቴን ብሎ ደፍቶኝ እያለቀስክ ከምትቀብረኝ ዛሬ ብትሰጠኝ ነው የሚሻለው እንዴ አንተ ነው አጥር ስር ደፍተው የምትጥለው የሸና ነው እንዴ የሚገል ቀልድ በዚህ ሰዓት አጎቴ አረ አጎቴ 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 እንዴ ጭራሽ አጎቴ ስለ ልብ ልብ ተሰማው እንዴ ምን አጎት ነው አጓት አሬራ ነው ወይኔ እዴ እንዴት ነው ለምንድን ነው ግን ብሩን ማታመጣው አንተ? ግዴታ አንገቴ ላይ ምናምን መወጋት አለበት አንተ? ግዴታ? ስለዚህ እና ታዲያ ብሩ መች ነው ታዲያ ማታመጣው? ጣሊያን ምናምን እሄዳለሁ ብለ አይደል እንዴ ብሩን እየተሰጠ? በቃ ብራችን ነው እኛ የምንፈልገው። ብሩን አንተ ተረጋጋ። የእውነቴን ነው የምላችሁ በቃ እቺን ሳምንት ብቻ ታገሱኝ ከዛ በኋላ ነው እየሰጣችኋለሁ። የእውነት ቦቸራረ በቃ 5 ቀን ሰተናልሽ 5 ቀን ከዛ በያል ከ5 ቀን በላይ አልሰጥም 5 ቀን ሰጥቻለሁ ከ5ቱ ቀን ብታልፍ ወየውል ያልሽ በቀጣም እሺ አሁን ደሞ ኬት ነው የሚመጣው ብሩ ግዴታ አንገቴ ላይ ምናምን መወጋት አለበት አንተ ግዴታ ስለዚህ እና ታዲያ ብሩ ቦይ ወይኔ ወይኔ ለማይሞላ ኑሮ ገንዘብ ተበድሬ ከፍለዋለሁ ስል ከነገ ከዛሬ ይው ተበላሽ አዳሪ አረ ገጠም ተይኝ በእናትሽ እጭ ምን ብሎ ገጣን
ወይ ስደት ወይ ስደት ወይ ስደት እኔም ብሎ ዲያስፖራ ደቡብ አፍሪካ እግዚአብሔር ይልሽ በቃ ደቡብ አፍሪካ ከመሄደ አንዱ ደቡብ ክልላችን ሄጂ ቢሆንስ ኖሮ ሁሉ መከራ ላይም ነበር ደሞ ከደና ሰው እንኳን አልበደርም ከዚህ አረመኔ ተበድሬ እንደዚህ የሱቀት ኑሮ ወይ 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 ምኑን ተኛው? እንዴት ነው ማልጨነቀው? የፍቅረኛሽ እንድደት ካለማክበሪያው ላይ የሚያስጨንቅ ነገር አለ? ይኸውልሽ እኔ ሳሚዬን አጥቼ መኖር አልችልም። እንዴትም ቢሆን ብር ፈላልጌ የእሱን እንድደት ማክበር አለብኝ። ሳሚ ደግሞ ልደቱ ካልተከበረለት ይደብረዋል። ታውቂው የለ እንዴ? ቆይ ሳምሪ አንዴ አንዴ መልሼ ደውልሽ ደውልሻለሽ። አማ እሺ አባ ምን ፈልጋ ነው ክፍሌ ዘው ብለህ መጣው? አሁን እንዴ እና የፍርድ ቤት ትእዛዝ መያዝ ነበረብኝ? ይኸውልሽ ሊያይ ቢጨንቀኝ ቢጠበኝ የሚይዘው ባጣ ነው። ልሹ ክክ ብዬ ወደ አንቺ ክፍል የመጣሁት እና ምትይዘውን ስላጣ እኔ ምትይዘኝ ነው የመጣሁ። ወንድምሽ እኮ ነኝ፣ እህቴ፣ የእናቴ የአባቴ ልጅ እኮ ነሽ። እንደውም ባቅፍሽ ደስ ይለኛል፣ ናፍቀሽኛል። እዛ ከመጀመሪያው ነው የኔና የአንተ እህት ማማችነት ትዝ ያለ። ይኸውልህ በእኛ መሀል ወንድምም እህትም ብሎ ነገር የለም። ከአባዬ ሞት በኋላ ሁላችንም ለየራሳችን መኖር ጀምረናል። ገባ አይደለ? ተይ እንደዛ አትበይ። በእርግጥ ይኸውልሽ በውስጣችን ችግሮች ሊኖሩ ይችላሉ፣ ግን እኛ ኢትዮጵያውያን ስንባባል እኮ ያው ከኋላ አንድ ኃይል ሲመጣብን አንድ እንሆናለን። በአንድነት ነው የምንቆመው እኮ አይደል እንዴ? ይኸውልህ እሱማ ድሮ ቀረ። አንዳችን በአንዳችን ላይ እንቆማለን እንጂ አንዳችን ለአንዳችን መቆም ካቆምን ቆይተናል። ለዛ መሰለኝ በየቀኑ እንደበሱ ምንበጣበጠው። አዎ መጣሽልኝ ይሄት። እኔም እኮ ይሄንን ብዬ ነው እኔና አንቺ አንድ ሆነን ህብረት ፈጥረን ለወጣቱ ትምህርት እንሆነው ለማለት እኮ ነው ሹክክ ብዬ ወደ ክፍልሽ የመጣሁት። ድምጽ ብታሰማስ? በዚህ ጠራራ ፀሐይ ላይ ድምጽ በሚዘረፍበት ሀገር ያንተ ድምጽ ተሰማ አልተሰማ ማን ምን ያገባዋል? ረባክሽ እኔም ፖለቲካሽን ተይኝ እንዴ። ከአንዱም ጫቱን ቀላቅሎ የቃመ ፖለቲከኛ ይመስል ሆዴን አተንፊው በእናትሽ። እኔ ፖለቲካ ሲባል ብርድ ብርድ ነው የሚለኝ። ይኸውልህ ብርድ ብርድ ካለ ለምን ሂድና አንዱን ፎቅ አቃጥለ እሳት ነው አሞቆም? ቢቻል ኖሮማ ያንተንም ወንድምነት ልክ እንደ ስም ፍርድ ቤት ሂጂ ባስቀይረው ደስ ባለኝ። የኔ እናት የኔን ስም ለማስቀየር እዛ ፍርድ ቤት ስትንከራተች፣ የኔን ወንድምነት ለማስቀየር እዛ ፍርድ ቤት ስትንከራተች፣ ይሄን መልክሽን ታጭዋለሽ። እነዚህን ውብ መልኮችሽን ከምታጭ ደግሞ ለእኔ ክፈይኝ፣ እኔ ተሯሩጭ እህትነትሽን አሰርዘዋለሁ። ችግር የለው። እባክህ እና ስንት ልክፈል? ያው በቤተሰብ እህቴም ስለሆንሽ 200,000 ብር ከሰጠሽኝ ይበቃል። ሁለት ሺህ ብር ቢኖረኝ እዚህ ሰፈር ጣቃቸዋል አይደለ? በየሰፈሩ ድንጋይ የሚያሞቁ ጎረምሶችን ለነሱ ከፍዬ አንዴ ወደ ሰማይ አንዴ ወደ ምድር እያጋጩ ይገሉልኝ ነበረ። 200,000 ብር ይላል እንዴ? ህይወት የምቀይር አስመሰልከው እኮ። ሄሮታልኝ ባከር እዛ ደፋር። እኔ ምንም አልልሽ። ከተወለድሽበት ካደግሽበት ልጅ ከሳምሽበት ከክልልሽ ሄጀጬ የሚል አንድ ጎረምሳ ይዘዝብሽ። እሺ ይወል አሜን የሚል ጨምርበት። እሺ ህፃን። ምን? ወይ እኔን ህፃን ታላቅሽ እኮ ነኝ። ለነገሩ ታዩ ልክ ነሽ። የ70 ዓመት አዛውንት በ20 ዓመት ጎረምሳ ሂዱጣ በሚባልበት ዘመን ኖረሽ ምን ታረጊው? ሁሉም እኮ ኦዲት ሳያደርግ ሁሉንም ነገር እየተቀበለ ነው። እንደዚህ ብጥብጥ ያል ነው። ውጣልኝ፣ በቃ ውጣልኝ፣ አልፈልግህም። 200,000 ብር የሳሚ ልደት እንዴት አድርጌ ነበር ማከብረው? 200,000 ብር አለ እንዴ? እኔ ለራሴ እዚህ 2,000 ብር ቸግሮኛል። ደፋር። እሺ አሁን ተስፋዬ ማን ነው? እማዬ አይደለችም? ምን? አይ
ከማዬ ከመበደር ደግሞ ድጋሚ ሄዳ ሚንዳዳን በጠይቀው ይቀለኛል። አሁን እሺ ወዴት ነው የሚሄደው ታዲያ? እዛ ቅዱስ ጋር እንዳልሄድ ገና ጀላት ጠብቶ ያልጨረሰ ህፃን ሆኗል። ሄይ ልጅ ቅዱስ ነኝ ቺኮሽ መጣውላችሁ። ውህ ምናል ብቻ ባልሳ እንደነት ለዘመመ መልከክ ይኖርብኛል። ስማ ሰው ያስፈልገኛል። እንዲነሺ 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 ለካሳም ባል ነገር እዚህ ሀገር ላይ ተፋ ማለት ነው። እንዲነሺ ሁሉ ማለት እኮ ዮ ልጆቹ እንዲህ ሲሆኑ እኔ ዝምት ያለች አታማክረኝም ነበር? ጓደኛ አይመን ጓደኛ ወንድሜ የወንድሜ ቃል ሲበላ አርፌ የምተኛ ይመስልሻል? አይዞህ ኢማሩ፣ እኔማ ባባታቸው ሀዘን ምክንያት ሌላ ጭንቀት ውስጥ ገብተው እንዳይታመሙብኝ ብዬ ነፃነት በሰጣቸው ይሄው ዛሬ እርስ በርሳቸው እየተጣሉ እየተጨቃጨቁ ሊባሉ ደረሱ። እኔ እንዴ ድረስ ይደርሳሉ ብዬ አላሰብኩም ነበር። ለኛ ለአፍሪካውያን ነፃነት መስጠት ማለት እኮ ለህፃን ልጅ እንካኳስ ተጫዋት ብሎ ፊውዝ ነቅሎ መስጠት ማለት ነው። እኛም ነው ደቆንጣጥ ቆምጨጭ ሲሉብን ነው። አይማሩ፣ የትኛውም የሰው ፍጥረት እኮ በነፃነት የመኖር መብት አለው። ታዲያ እኔ ልጆች ነፃነት ሰጥቼ እንዲሰለቃቸው እንዲህ እርስ በርስ እንዲባላሉ ብዬ አላሰብኩም ነበረ። እንዲህም መረን ይወጣሉ ብዬ አላሰብኩም ነበረ። ምናቸውም የአባታቸውን ባህሪ አይመስልም። እኔ እኮ ሶስቱም በየተራ እየመጡ ገንዘብ ሲጠይቁኝ የሚሰሩበት ነገር እንዳለ ብዬ የሀሳቤን አጋርቼ ላኳቸው። ለካ እነሱ ሌላ ዓለም ላይ ነው ያሉት። እንዴ አንተ ጋር መተው ገንዘብ ጠይቀውሃል እንዴ? አዎ፣ የሚያጠቅብ ቢዝነስ ፕሮፖዛል ይዛችሁ ነውና ገንዘቡን ሰጣችኋለሁ ብዬ ብልካቸው ያው የውሃ ሽታ ሆነው ቀሩ። እኔ እንደውም እኮ ዛሬ አንተን የፈለግኩ በዚሁ ጉዳይ ላይ ተመካክረን አንድ ውሳኔ እንድንወስን ብዬ ነው። ልጆቼ እርስ በርሳቸው ተጣልተው ተበላልተው ከማለቃቸው በፊት የአባታቸው ያስቀመጠላቸውን ሀብቱን እንድሰጣቸው ብዬ ለዚህ እንድንመካከር ነው አንተን የፈለግኩ። የምን ሀብት ነው የምትይኝ? የምን ወርስ? እኔም አንተን የፈለግኩ ዛሬ በዚሁ ጉዳይ ላይ እንድንመካከርና እንድንነጋገር ብዬ ነው። እንዴ አባታቸው የሰጣቸውን ሀብት በጊዜ አከፋፍለናቸው ካልሰጠናቸው ልጆች የተባልተው ተጨቃጭቀው ሊሞቱ ነው። ስነስርዓትሽን ብትይዥ ይሻልሻል። ሰማኛለህ፣ ያንተ ወንድምነት ገደል ሊገባ ይችላል። እሺ ሌባ፣ አሁኑኑ ብሬ እንድትሰጠኝ እፈልጋለሁ። ሌባ፣ አሁኑኑ ብሬ እንድትሰጠኝ እፈልጋለሁ፣ አለበለዚያ እዚህ ቤት ውስጥ ጦርነት ነው ማስነሳው። ኧረ እባክሽ፣ ጦርነት የሚነሳው እኮ ሰላማዊ የሆነ ቦታ ላይ ነው። አሁን እኮ ጦርነት ውስጥ ነው ያለ ነው። ደግሞ ይኸውልሽ፣ ለእኔ ያለቅሽን ንቀት ነው የሚያሳየው። እሺ እንዲህ ነው ማንቀሽ። እሺ ሌባ ትላለች እንዴ? ደግሞ ይኸውልህ፣ ልቀቅኝ፣ አለበለዚያ ትዋረዳታለህ። እባክሽ ወረዳታለሁ እንዴ? ወይ አንተ ትገለኛለህ ወይ እኔ እገላለሁ። ዛሬ ብሬን እንድትመልስልኝ ነው የምፈልገው። እንደውም ይኸውልሽ፣ አንቺን ገድዬ እንደዚህ ከምዋረድ እጄን ለመንግስት ብሰጥ ይሻለኛል። እንዴ አንተ ልገለኝ ነው እንዴ? እማ እማ! አረ ልጆችሽ ተጋደሉ ልድረሽላቸው። እንዴ እንዴ እንዴ! ለቃቃ ልትጋል ልገላት ነው እንዴ? እንዴ ምንድን ነው ነገሩ? እናንተ እንዲህ የሚያፋጃችሁ ነገር ለምንድን ነው ወንድ የሌለበት ቤት የምታደርጉት? ዴ ምን ነው አምላኬ፣ እንደው ምን አድርጌ ነው የወላድ መሀን ያደረከኝ? ኧረ ተወኝ ልጄ፣ እንደው ተወኝ። እነዚህ ልጆች ሊያሳብዱኝ ነው። በቃ አንቺ ተረጋጊ፣ እነሱን ትያቸው። በቃ እንዴ ማ ምንድን ነው እንዲህ የምትጨነቂ? ሰውን ሞታውን ሁሌ ምጠብት ሁሌ ጭቅጭቅ። አረ ማታስጨንቂ፣ በቃ አረፊያ። እንዴ ምንድን ነው እንዴ?
አረ በቃ እነሱን ታያቸው አታረክሽ አንቺ ለምን እንደም ታረክሽ አረ አረ በጣም ትቀልዳላችሁ እናንተ እንዴ እንደዚህ አይነት ቀልድ ይሁን ለነዚህ ህፃናት አውሩላቸው እኔ ግን ምን ይሌ ነው እንዴ አረ ቁጭ በል አቡ ሸባከ ቁጭ በል ልጅ እንዴ ማም ምንድነው አንዴ ቁጭ በል አንዴ ተነሱ ያልሽ ቀን ሙሉ እዚህ ልታስጭና እንዴ እኔ ምሄድበት ቦታ አለ ልብሴን ልቀየር ዛሬ ደስ የሚል ቀን ነው አባታችሁ በጣም ትልቅ ወርስ አውርሳችሁ ያወራሳችሁ ወርስ ለመቀበል ዝግጁና የምን ወርስ ይህንን ወርስ ማግኘት የምችለው አንድ ሰው ብቻ ነው። እሱም እንደ አባታችሁ ታታሪና ጎበዝ የሆነ ብቻ ነው። አልገባኝም። ምንድን ነው ማ? ልጆቼ፣ የእናንተ ያልሆነውን ስሰጣችሁ የእናንተ የሆነውን ነገር ወስጄባችሁ ነው። አሁን ደግሞ የእናንተ የሆነውን ነገር ልሰጣችሁ ነው። ስለዚህ አባታችሁ በተናዘዘው መሰረት ውርሱን የሚወስደው አንድ ሰው ብቻ ነው ከመካከላችሁ ልጆቼ። ይሄማ ታዲያ ግልጽ እኮ ነው። የቤቱ የመጀመሪያ ልጅ እንደመሆኔ ውርሱ የሚገፈው ለኔ ነው። ዳድም የተናዘዘው ለኔ ነው። በጣም እርግጠኛ ነኝ። አባ አባቴ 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 አባ ዛሬ ነው ሞትኩ። አሁን ነው የገባኝ አባ ዛሬ ነው ሞትኩ። አመሰግናለሁ አባ አመሰግናለሁ። ወይኔ ዳድ ወይኔ ዳድዬ፣ አይገርምህም? ምን አለ ለማሚ ብሎ ነው እንጂ ከልጆቹ መሃል ራሱ የምታስጠለው ልጁ አንተ ነህ። አዎ ማን ምን አለ አንተ የተረገስክ ቀን ዳድ ፊልድ ወጥቶ ቢሆን ኖሮ ይሄ ሁሉ ነገር አይፈጠርም ነበረ ዳድ። አንደለኝማ አይወላችሁ ልክ መብራታችሁ ሳታቆባት ባሉ ጥሩ ይመስለኛል። ደሞ እናንተ የድርሻችሁን በልታችሁን ያደጋችሁት ዳድም ያወረሰኝ ለአዳዲስ ትውልዶች ምናምን ነው። ቆይማ ለነሱን ያካፍላችኋል ይሄን ያልቀይ ምንድነው አብቱ? አይ ልጅሽ ልጅ ስለተኮነ ብቻ የሚወረስ ሀብት አይደለም። አባታችሁ ከመካከላችሁ አንድ ሰው ውድድሩን አሸንፎ እንዲወርስ ነው ያደረገው። ልጆቼ ምን የምን ውድድር ነው አልገባኝም። ነገሩን ግልጽ አድርጉልኝ እንስማማ። የምን ውድድር ነው? ለእናንተ የወደፊት ህይወት ስንል ይሄንን ትልቅ ቤት ለማቆየት እኔና አባታችሁ ብዙ ዋጋ ከፍለናል። ደምተናል፣ ቆስለናል። እናንተ ግን ያቆየንላችሁ ቤት ሳይጠባችሁ እርስ በርሳችሁ እየተገፋፋችሁ ነው። በዚህ ደግሞ ማናችሁ ማትቆሙ እየወደቃችሁ ነው። እንደው ሀብት ብቻውን አይጠቅምም። አጠቃቀሙን የሚያውቅ ያስፈልጋል። በቀላሉ የተገኘ ሀብት ደግሞ በቀላሉ ይጠፋል። አይ ልጆቼ፣ የገነት የመጀመሪያው ህግ ስርዓት ማክበር ነው። የዚህም ውድድር የመጀመሪያው ህግ ህግን የማክበር ስርዓት ነው። አይ
ጓደኛዬን ታውቂያለሽ አይደል? ለቤተሰቦቹና ለሀገሩ ያለውን ፍቅር ታውቂያለሽ። ስለዚህ ለቤተሰቦቹ ዳጎስ ያለ ሀብት ትቶላቸው ሳያልፍ የቀረ አልመሰለኝ። እሱን ሀብት ደግሞ ለማግኘት ሁለት መንገዶችን እንጠቀማለን። አንደኛው ቤት ውስጥ በመግባት ሀብቱን ማግኘት ሲሆን፣ ሁለተኛው ደግሞ ሌላ ሌላ ምክንያቶችን በመደርደር እነሱን በማዘናጋት መጠቀም እንችላለን። እሱን ያሰብኩት። እሺ እሺ፣ ሁለተኛውን ወይ ተደዋውለን እንማከራለን። እሺ ውዲ፣ በቃ እሺ፣ ቻው። ሄሎ። አዎ ሳሚ፣ ይሰማኛል። አዎ እርግጠኛ ነኝ፣ በአንድ ጊዜ ሙሉ ህይወታችን የሚቀይርልን ውርስ ነው የቀረበልን። አዎ እውነቴን ነው። ይኸውልህ ሳሚ፣ በምንም ታምር ይሄ ወርቃማ እድል ሊያመልጠን አይገባም። እሺ። አዎ ግን ውርሱን ለማግኘት እማዬ የሆነ ውድድር አዘጋጅታለች። የሁሉ ወረቀት አይደለም አንብቤ ቀድጆ ራሱ አልጨርሰውም። ደግሞ ምንድን ነው ሚስጥርና ኮድ አለው ምናምን የሚሉት እንዴ? ዩኒቨርሲቲ ገብቶ እንትን ለማለት የውጭ ፊልም እያየው አንዳንድ የዘረፋና የስለላ ቴክኒኮች በመጠቀም ታላላቆቹ ወንድሞችን መብለጥ ይኖርብኛል። አዎ ያው የኖሩ ስለማግኘት ሲሆንም የውጭ ሀገር ኤምባሲዎች በገዛ መሬታችን ላይ ውድ ውድ ዋጋ ሲያስከፍሉ እኔም ደግሞ እግሬ ምን ይሰራልኝ ብዬ አሽከንጠር የጠሩት። ግን በነገራችን ላይ ስላስደነገጥኩ በጣም ይቅር። አንድ ቀን እንኳን ታሟል ብለህ ገብተህ የማታውቅበት ቤት እንዴት ድንበሩን ጥሰ ገባ? እባክህ ምንድነው ችግር አለ? በልበልብል አሁን ይኸውልህ፣ ቀጥ ብለህ ትወጣለህ። ውጣ እንጂ ገጀራና ድንጋይ ላይ እስክም እንጂ አባባልህ እኮ እውጣልኝ አባባልህ እኮ የሀገራችን አንዳንድ ሰዎች እኮ ነው የምትመስለው። አደለ? ትወጣለህ አትወጣም? አሁን ትወጣለህ አትወጣም? በእናታችን ቤት እየኖርን ውጣልኝ ውጪልኝ መባባል ትንሽ አይደብርም? ይህማ ፌር አይደለም። አናትህን በፌሮ ብዬ ሳልጥልህ ቀጥ ብለህ ውጣልኝ። ተው ተው፣ የፌሮ ነገርማ ካምፓስ ገቢ ይደርስበታል። ተው እሱን ተው። አንተ ሂድ አልኩህ እንጂ የያዘ ይዞኝ ነው እንጂ ይኸውልህ፣ እያዳፋው ነበር ማስወጣ። አንቱ ወጣለህ አትወጣም? መንጋ ስትል ያንበጣ መንጋን እንደ ማስታወስከኝ። እንደውም የግብርና ሚኒስትር በዚህ ሰሞን ይጻፏል መቶ ምናምን ቢል እንደውም እሱ እንደወሎ ዳርግ ያለው ቀይ ላሳየ። እንደ ውጣ ውጣ ውጣ፣ ግድ የለህም ውጣ። አንተ ምንድን ነው የሸተኝ? ባለ ፊልተር መብራት አብርታል እንዴ? አንተ ልጅ ውጣ አልኩ እኮ። የት የመጀመሪያ ሚሽንን አሳክቻለሁ። ሱሪ ምን አገባኝ የፈለገው ወንፊት ይሁን። የት የመጀመሪያ ቀዴ
Yes. የጣልኳት ነጥብ አሁን አገኘዋት። አማ አማ ነይ የልጅሽን ጉድ ብቻ እይ። ሃይ ማም። ዛሬ ደግሞ ምን እግር ወደ እኔ ክፍል ጣልሽ? የት አለ የፈረንጁ ዘፈን? የት አለ ዳንሱ? ዴ ምንድነው ልጆች እርስ በርስ እንዲህ የምትወነጃጀሉት? አረ ፈጥነት አራውን እኮ እየደነሰች ነበር። እቺ ልጅማ በዚህ ያያያዟ የሀገር ንብረትን በማሸሽ የሆነ ጥርሷን የነቀለች መሆን አለባት። ትክክል ብለሃል ብሮ። እኔ በመንቀል አንተ ደግሞ በየሴቶቹ ክፍል እየዞርክ በመትከል ነው የምትታወቀው። ማም የሆነ ድምፅ ይሰማሽ? የሆነ ዘፈን? አረ ማሚ ሂጂና ቼክ አድርጊው እንጂ። አረ ይሄ ቤት ወደ ጭፈራ ቤት የተቀየረ ነው ማሚ። ምንድን ነው ድምፁ እንደዚህ? አበስ ገበር ይህ ሴራ ነው። ይሄ እኔ ላይ የተሰራ ሴራ ነው። እኔ ላይ የተሰራ ደባ ነው ይሄ። እማ እኔ ምንም የማውቀው ነገር የለም። እንዴ እንዴ የራስህን ክፍል ጉድ ደብቀህ የሌላ ሰው ክፍል ወንጀል ትጠቁማለህ? እንዳንተ አይነት ከንቱ ሰው ለአባትህ ንዛዜ በቂ አይደለም። አይደለም አይደለም፣ በፍጹም አይደለም። ይሄ እኔ ላይ የተሰራ ስራ ዲ እኔ ጭራሽ በእንግሊዘኛ ዘፈን እኔ ቤርቤረሰቦችን ቀን ጠብቄ ለድግሱ አምሮብኝ እስክስቴን ሞርድ ሰውዬ ጭራሽ እንግሊዘኛ እኔ ያውም እቺ ፈጣሪዋን በካደች ኢሉሚናቲ ዘፈን እኔ በፍጹም አላደርገውም። ይሄ የኔን የሀብት ጉዞ ለማደናቀፍ የተሰራ ሴራ ነው። በሌላ ሰው ላይ ማላከክ ከወንጀል ነፃ አያደርግም። ከሲጋራው ጋር 10 ነጥብ ተቀንሶብሃል። ስርዓት የጣሰ በስርዓት ነው የሚቀጣው። እንዲህ ነው የናት ህግ። በአንድ ጊዜ ሀብታም ሊያረጋቸው የሚችል ንብረት እጃችሁ ላይ ይዛችሁ እናንተ ጊዜያችሁን በዋዛ በዛዛ ታሳልፋላችሁ። ያው እኔ አቡሽን 5 ነጥብ በማፍጣል አጀማመሬን አሳምሬያለሁ። እኔም አቡሽን 5 ነጥብ በማሳጣት ምንም ያባከንኩት ጊዜ የለም። ምድረ ምቀኛ። ምቀኛ በራሱ ማግኘት ሳይሆን በሰው ማጣት ነው የሚደሰተው። እንዴ እኔ ብቻ ይመስልኝ ነበር አቡሽን 5 ነጥብ ያፍጣልኩት። ለካ አንቺ ማለሻ። ውይ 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 ውይ፣ ልጅ ቢሮጥ አባቱን አይቀድምም ማለት እና ልጅ ቢሮጥ አትሌት ይሆናል ነው የሚባለው። ምን አለ ግን አንቺ ሴትዮ እንደ ዘመኑ አብረሽ ብትራመጂ ምን ችግር አለው? ሂድ ራስህ ስትፈልግ ተራመድ። እንዲያውም ልንገርህ፣ ገደል ውላ ልገባ ትሻለሽ? ሴትዮ ብንከባበር ነው የሚሻለው። ስነ ስርዓት አይኖራችሁም? ምን እዚህ የቆምኩት እኮ አጎድሳችሁን። ኧረ እቺ ጠጋጠጋ ምናችሁ ቆሞ ነው ያልከው? ምን ነው ያው እንደምታውቁት ለረጅም ጊዜ አባታችሁ ወዳጅ ነበር ማለት ጓደኛ ወንድም ማለት ወንድም እንኳን ማለት ደግሞ እኔ ለእናንተ አጎት ነኝ ማለት ነው። ስለዚህ ከዚህ በኋላ ምንም ነገር የሚሆነው በእኔ ነው። እኔ እኮ ፊቴ ምንድን ነው የከበደኝ እላለሁ። ፊታችን ላይ ቆመ ነው እንዴ ወንበር ስጡኝ ብለህ ቁጭ አትልም? ደፋር። ውርስ ሲመጣማ ዘመደ ብዙ ነው የምንሆነው። ከዚህ በኋላ የቤቷ መሪና አስተዳዳሪ እኔ ስለሆንኩ ምንም ነገር ማድረግ አትችሉም። መች መረጥንና ነው ደግሞ አስተዳዳሪና መሪ የምትሆነው? ጭንቅላትን ነበር በክላሽ ማለት እዚያ ግን ማን በመረጠው ሲመራ ይታል። ከዚህ በኋላ ከአንዳችሁም ምንም አይነት አስተያየት አልፈልግም። ጨርሻለሁ ጨርሻለሁ። እኛ ግን አልጨረስንም። ጥያቄያችን ይመለስ። አራው ጥያቄያችን ይመለስ ይመለስ። አሁንስ በዛሬ ጥያቄያችን ይመለስ ይመለስ። ለምን እንዴ ሽጉጥ? አረ መመልሰው ይቀራል ይቀራል። ይኸውላችሁ ዝም ካላላችሁ የበላችሁት እንማውጣላችሁ። እሺ። ኧረ ዲያሚን ዳዳ እንዴ! በየቦታው ዲያሚን ዳዳ ማለ ማለት ነው። እላችሁ ሽጉጤን ከተትኩት ማለት ተመልሶ አይወጣም ማለት አይደለም። ስራ ሲኖረው ይወጣል።
ወደ አጀንዳው ስንመለስ ከዚህ በኋላ የውጭም ሆነ የውስጥ ግንኙነታችሁ በኔና በኔ ብቻ ነው የሚፈጸመው። ማን? አሃ! የሁሉ ዳርዳርታ በእናትና በአባታችን ቤት ቀኝ ግዛት ለመያዝ ነው? አሁን ነው ጦርነቱ የሚጀመረው። አቡሽ ለምን ነው ቆም ቁጭ በል እንጂ? የዛሬው ስብሰባ እንዴት ነበር ልጆቼ? አረ ስብሰባውማ ብዝበዛን ያማከለ ሊሆን ነበር። የበግ ለምድ ለብሶ የገቡ ተኩላዎች ነበሩ። ያ ማልቅ ነው ማለት ነው። ምንድን ነው ቀኔው? በተቀረስክበት አልጋ ላይ እንዳትገነዝበት ንቃ። አንተ እየመከርከ ይባሉን ዳራ አንተ ሰውዬ ለራስ ሳትነቃ ሰው ላይ አትንፋሽ። ይኸውልህ በሃነት በፈርዳል ፊስካይን ተመልስ እንደሆነ መልስ። ምንድን ነው መጽፎ ያው ምን ነው በእናታችሁ? እዚህ ቤት ጤነኛ ልጅ የለም እንዴ? ሁ አረ ምንድነው እዚህ ቤት እየተደረገ ያለው እንዴ? የምን እስክሪብቶ የምን ስራስ የምን ሰይል ምናምን ነው እንዴ? ወደ አንደኛ ክፍል እኮ ነው እየመለሽን ያለሽው። እኔ እንደዚህ አይነት ጨዋታ አላቅም እንዴ? እኔ ራሴን በጣም እያመመኝ ነው። አሁን ምን እያሰብኩ እንደሆነ እንኳን አላቅም። ይሄ ሰውዬ ይሄን ፊሽካ መልፋት ከጀመረ ጀምሮ ጆሮዬ ሊበጠስ ነው። ምን እያሰብኩ እንደሆነ እንኳን አላቅም። የአባትህን ጓደኛ እሱም አጎታችሁ ነኝ የሚላችሁን እሱን ነው አንተ ሰውዬው የምትለው? አረ ዝርጠጣ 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 አታውቂም ማለት ነው? ይኸውልሽ ዝርጠጣ ለማወቅ ከፈለግሽ ፌስቡክ ክፈችና የዛኔ ታየዋለሽ። እንዴ ደግሞ ይሄ ሰውዬ እና እቺ ሴትዮ ልበለው እንዴ? እንዴች ናችና ደገምከው? በል ተነስና ይቅርታ ጠይቀው። ተነስ ጫማው ላይ ውደቅ። ማሚ ምን ሆነሽ ነው እንዴ? እንዴ ተነስ፣ ጸብህ ከኔ ነው ያለ በለዛ ተነስ። እንዴ እሺ ይቅርታ። በቃ ጎረምሳ ስለሆንክና በግልፍተኝነትና ባለማወቅ ያልከው ስለሆነ ችግር የለው። ሁለተኛ ግን እንዳይለመድ። አይለመድም። አያችሁ ያጎታችሁን ትህትና? ይሄንን ትህትና ተላበሱ ነው የምላችሁ። ትሁት ሁኑ የምላችሁ እንደዚህ ነው። በጣም የእውነት ትሁት ነው። የእውነት በጣም ይቅርታ አጓቴ። ማን ነው አጎቴ? ሁለተኛ እንዳይደገም እንጂ ችግር የለው አይደል? አይ አይደገምም፣ ችግር የለው። አሁን ነጥብ የሚያሰጥ ጥያቄ ነው። በራሳችሁ ቀለም እራሳችሁን ስሩ። ሰማችሁ? በራሳችሁ ቀለም እራሳችሁን ስሩ። ማለት ማሚ፣ ቆይ እንዴት ነው የሰው ልጅ በቀለም የሚሰራው? መጠየቅ ስላለባችሁ ብቻ አትጠይቁ። አሁን ትንሽ ብታስቡ መልሱን ታገኙት ነበረ። አሁንም አስባችሁ አሰላስላችሁ መልሱን ፈልጉ። መልሱን ፈልጉ። የቱ ጋር ነበር ያረኩት? መልሱን አቤት መልክ ቲ ስዕል ቦን ኖሮ እንደዚህ ነው ማምረው ማለት ነው። ይሄን እዚህ ሀገር ሳይሆን ጥረስ ዛርገ ወደ ውጭ መላክ ፓ ይታየኛል። ግን እዚህ የፈረንጅ ሴቶች እንዳለ ሲሯሯጡብኝ እኔ ናምጩ ከሞን ወይኔ ይኸውልህ በአፌ ያስያዝኩ ዘንግ ደግሞ በጭሱ የአባትህን ውርስ እንድጠቁመኝ ብዬ ነው። እንዴት ውብና ግሩም ማርኬን የሳልኩሽ! ባክሽ አንቺ በዚህ መልክሽ ወንዶችን ስታፈጅልኝ እኔ ሀብታም የሚያደርገኝ እኔ አባቴን ሀብት ከእጅ አስገባለሁ። ከዛስ ሂውማን ሄር ብቲ፣ አይላሽ ብቲ፣ ጥፍር ቀለም ብቲ እገዛልሻለሁ። ከዛ እኔ አንቺ ሳሚ በሰላም
በደስታ መኖር እንጀምራለን። ሳሚ ሳሚ ዲዲዲዲ ረረረረ ይሄን ማልቀንሰው በኋላ ኳላሽን አሳምሪው ሳሚ ነፍዘሽ የራስሽ ብታደርጊውስ ይሄን ቀንሳለሁ። እንዶ ጨመር ማረግ ነው እንጂ በዚህ ጊዜ እንደ ጆሮ ምን የሚያስፈልግ ነገር አለ? አየኔ ዘምብል ጆሮ ይወል እኔ መሰለ ጆሮ ተሰለለ ሙዚቃ እንድትሰማ በሰየን የጣላቶችን ፊራ እንድትነግሪኝ ያ ወደ ሀብቱ እንዴት እንደሚራመዱ ለኔ ቶሎ ቶሎ መተን እንድነግሪኝ እ አው ልክን እሺ እንዳዘገው በእግዚአብሔር ሄሎ እንዳዘገው ይውል እኔንም ተረዳኝ እንጂ እኔ ኳንተን ለማስከፋት ትቼክ ራስ ቼክ ምናምን እኮ አይደለም። እኔንም ተረዳኝ እንጂ ሳሚ እሺ አው እሺ እኔ ፍቅር አንተ በጣም ትክክል ነህ። እሺ በቃ ይውል እንድታምነኝ እንደዚህ እናርግ። እኛ ቤት ላስገባክ እኔ ክፍል ትሆናለህ ከዛ ያባቴን ውርስ ለማግኘት በማደርገው ድድም በዛም ታግዘኛለ በእናት አው በዛው ጣፋጭ ፍቅራችን ያጣጣመን ፍቅር እንሰራለን። እሺ እኔ ፍቅር እኔ ሞዳለሁ። ቻው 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 ወይ ማጣጣም እስኪ ተይኝ። ቤት ውስጥ የሆነ ውድድር ገብቼልሽ እንዳለ ውጥጥር ነው ያልኩልሽ። ቆይ እኔ የምልሽ አዲስ የወጣ ፊልምም ክሊፕ ምንም የለም? ሰሞኑን ምንም እያዩ አይደለም። አንቺን ግን ሁሌም ማይሻለሁ። እሺ ቻው። እሺ አረ ግድ የለህ ሜዳሚ እንዳዳዬ በእናት እክሳለሁ። እኔ የጥፍጥፍ አርጌ ነው መልስልህ። በቃ የእውነት በቃ ትንሽ ጊዜ ብቻ እኮ ነው የምትታገሰኝ። ይኸውልህ አባቴ ያወረሰኝ አንድ ከፍተኛ ሀብት አለ። እሱን ለማግኘት ተፍ ተፍ ስል ነው እኮ የጠፋሁብህ። አዎ ጓደኛዬ ምንም አያውቅም። በእናትህ እሱን ፍታው። ግድ የለህም በቃ ትንሽ ጊዜ ስጠኝ፣ እኔ አኮራሃለሁ። እሺ እሺ። አዎ በታዘዛችሁት መሰረት ስራዎቻችሁን ማቅረባችሁ በጣም ጥሩ ነው። እስቲ ቆይ እንግዲህ እሺ ሊያ ስለማንነታችሁ ምን እንደምታስቡ ምን እንደምታደርጉና ለምን መኖር እንደምትፈልጉ በእጅ ስራዎቻችሁ ጥንቅቅ አድርጌ ተረድቻችኋለሁ። ሁላችሁም አጠገባችሁ ባለ ሰው ውድቀት ለመቆም ነው ቅድና ጥረታችሁ። ጥሎ ማለፍ ደግሞ ያስሮጣል እንጂ ያስቀድምም ልጆቼ። ስለዚህ ልጆቼ በዚህ ውድድር ምቀኝነት ነጥብ አያስቆጥርም። ስለዚህ ሁላችሁም ነጥብ አላስቆጠራችሁ። ለምን? አረ አሁንስ በዛ እንዴ? ምንድነው እየተደረገ ያለው? አረ ማዬ እንዴ እኔ ያለሁበትን ችግር እኮ እኔ ማቀው እንዴ? አንድ ቀን በጨመረ ቁጥር እኮ ወደ ሞት እየፈጠንኩኝ ነው መሄድ ያለሁት። እኔ በግሌ ከሞት ጋር ፍጥጫ ላይ ነው ያለሁት። ስለዚህ አንድ ነገር ይባልልኝ። አዎማ እኔም ይኸውልሽ ይህን የአባታችን ውርስ ካላገኘው ህይወቴ በጣም አደጋ ውስጥ እና አሳሳቢ ጉዳይ ውስጥ ነው። እና ይህን ውድድር የምትዩ ነገር ተይና ውርሳችንን ስጭን በቃ። ልክ ነው፣ ውርሳችንን ስጭን። ውድድሩ ተቋርጦ አንቺ ጋር ያለውን ሀብት ስጭኝ። ምን ማለት? ስጫቸው። እንደዛ ነው የሚሻለው። ልታስፈለግ
ላይጨርሱ መጀመር ደስ አይለኝም። ጀምሮ መተው ያባታችሁን ባህሪ አይደለም። የጀመርነውን እንጨርሳለን። ጨርሻለሁ። ደሞ የሰጣችሁን መጽሐፍ ጥንቅቅ አድርጋችሁ አንብባችሁ ጨርሱ። ሚስጥሩ ያለው ሱስት ነው። ቅንድባችሁ ስር ያለውን ሀብት ተታችሁ ባህር ማዶ ለባህር ማዶ አትፈልጉ። ገባችሁ? በኋላ ሌላ ትዕዛዝ ሰጣችኋለሁ። ጨርሻለሁ። መጽሐፍ መጽሐፍ ትላለች። አሁን ምን ነገርም አለ እዚህ መጽሐፍ ላይ? ግን ምንም እኮ የለም። ይሄው በቃ እንዳለ። አልጋ ምን? አቡሻ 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 አቡሻ፣ ሚስጥሩ እየተገለጸ ነው። ወደ ሀብት ጉዞ ጀምረሻል አቡሻ። አልጋ አልጋ የስ አልጋ ላይ ጭራሽ በር ላይ ተለጥፈ ትሰልኛለሽ? ኧረ አቡሼ፣ እኔ ምንም ነገር አልሰለልኩም እንዴ። ቆይ እኔ እንዴት ልሰልል እችላለሁ? አንተ እኮ ወንድሜ ነህ፣ የእኔ ወንድም፣ እንዴት ልሰልል እችላለሁ? ጽባዬ እና ለዛ ነው በር ላይ ተለጥፈሽ ክፍት ሳረግ ወድቀሽ የነበረው። ይኸውልህ ምን መሰለህ አቡሼ፣ የሰው ልጅ እኮ አላማውን ለማሳካት ሲል ይወርቃል፣ ይነሳል። ይሄ ደግሞ ህይወት ላይ ያለ ነገር ነው። አይደለም እኔ ታላቂ ተዋሮም እንኳን ወድቀናል እንዴ ተነሳችሁ? እውነት ነው። አንጥፋ ሳልቃመችም። አንቺ ነሻ እሱም ይታይሽ። ዝም በይ። አሁን በር ላይ ተለጥፈሽ ስትሰሚ የነበረውን ነገር ትናገሪያለሽ አትናገሪም? አለበለዚያ ግን የራሴን እርምጃ ነው የምወስደው። ምንድን ነው ስትሰሚ የነበረው? ምንም አልሰማሁም ነበር። ልክ ምንድን ነው ስትሰሚ የነበረው ተናገሪ። ይኸውልሽ ለመጨረሻ ጊዜ ነው የምነግርሽ፣ ትተፊያታለሽ አትተፊያትም? አለበለዚያ አንገትሽን እንቅ አርጌ ገድዬሽ በሊቢያ በኩል እጠፋለሁ። ለእኔ በጣም ቀላል ነው። እሺ ቆይ ኬታ ባብር አምጥተ ነው የምጠፋው? ስማ እንኳን አንተ ሀገሪቷ ራሱ ያልተሰደደችው ለደላሎቹ የምትከፍለውን ብር ባለስልጣናቶቹ ቁማር አስበልቷት ነው። እኔ ሌላ ቦታ አልሄድኩ፣ እኔ ሌላ ቦታ አልሄድኩ። ትተፊያለሽ አትተፊም ነው የኔ ጥያቄ። ትተፊያለሽ አትተፊም? አንተ ምንድን ነው ልጅቷን ቡዳረካት እንዴ? ትተፊያለሽ አትተፊም ብለህ የምታስጨንቃት? ቆይ አንቺ ምን በልተሽበት ነው? እኔ ለመጨረሻ ጊዜ አንቺን ነው የማናገረው። ትፊ ወይንም ደግሞ አልተፋም በይ። ወይም እንደ ሀበሻዊነቴ ጸብሌ ቤንዝ ላርከፍክፍ እንዴ? ቆይ አንቺ ምንድነው ትፊ ቢንካለሽ አትተፊበትም እንዴ? ምንድነው ይሄን ያንተ የምትይው? ምራቅ ከሌለሽ ወይኔ ልስጥሽ። ውይ አንተ ዝም በል እስቲ ወረኛ። በርሜ ላይ መሰለ ሰውዬ ብጨፈለቅ እንዳንተ አይነቱ ስምንት እንደሚወጣኝ አትርሳሽ። ጸጥ ሲሉት ደግሞ አንተ ታበዛዋለህ። አተ ይናን ከዚህ እንዳልቀጠቅጠ። እሺ አንቺ አትፈልም ትጥፊያለሽ። አሁን ነው ጦርነቱን ማየት። አንተ በእኔና በእሷ የሚመለከት ነገር የለም። እኛ ስለ ግቢ ሰላም ብለን እንጂ እኮ ተመጣጣኛ የምጠቀማቅቶ ነው አይደለም። ረጋ ብዬ እንጠይቅ። ረጋ ብለህ መልስልኝ። በእኔና በሷ ምንም አይመለከትህም። ነውጫች እ ጭራሽ እኔ ላይ ብራክ። ጭራሽ እናቷን አልፈህ ልትመታ ትፈልጋለህ እንዴ? እንዴ እኔን አልፈህ ነዋ እሷን እንግዲህ መታ መግደል የምትችለው? እማ አንቺ ስለዚህ ጉዳይ ምንም አይመለከትሽም። ይሄ የኔና የእሷ ጉዳይ ነው። ነውጫች አላደረኩም እንዴ? እንዴ አንተ ስማ፣ ይኸውልህ እኔ ከአንተ ጋር ምንም አይነት የግል ጸብ የለኝም እማ። ይኸውልሽ ትፊብኝ ትፊብኝ እያለ ሲያስጨንቀኝ ተፋውበት። አዎ ሊያ ልክ ነች። እኔ ለእሷ በደንብ ነው የምመሰክርላት። ደግሞ ሁለታችሁን ስታዘባችሁ ነበር። ዝም በል እባክህ።
ምን ነው ምርጫ ቦርድ የቀጠረኝ ታዛቢ ነኝ አልክ? ምርጫ ቦርድ ለርግጫ ታዛቢ እንደሚቀጠር አላውቅም ነበር። ምን ነው ጀመረ እንዴ? ዝም በል። ይሄ ጉዳይ የኔና ያንቺ ነው። ነይ ውጪ፣ ነይ ውጪ። አንተ እንደው ይሄን ያህል መረለቀሃል ማለት ነው? ከመቼ ወዲህ ነው ሴት ልጅ እንዲህ ለመደብደብ ልብ የደነደ ነው? እኔ ያደረገችኝን ብታይ እኮ እንደዚህ አትይኝም ነበር። የተቀመጠላችሁን የአባታችሁን ሀብትና ውርስ መካፈል ትታችሁ እናንተ እርስ በርሳችሁ ትባላላችሁ። በልና እህትህን ይቅርታ ጠይቃት። ምን ጭራሽ እኔ እሷን ይቅርታ ልጠይቃት? አላደርገው። ባንተንማ ጎዳ ድረስ መሽተበት። እኔ የምልህ ማሩ፣ ከልጆቼ ላይ ስንት ነጥብ ቀነስክባቸው? ከጉልበተኛው አቡሽ 10፣ ከሊያ 5። በዛ ላይ ደግሞ የተረዳሁት ነገር ምን እንደሆነ ታውቂያለሽ? እሺ። ልጆችሽ ለአንቺ ያላቸው ፍቅር በጣም ከፍተኛ እንደሆነ። አዎ፣ ልጆቼ ላይ መስራት የሚጠበቅብኝ ብዙ ነገር አለ። ወለል ብሎ ተከፈተልኝ በር። አሁን ነው መግባት ያለብኝ። በላስ ሚቀራለ ቴዲ ሁነቱን እኮ ነው እንዴ? ወርሱ ምንም የሚገኘው እኮ ነው ስኖር ነው። አረ አላው የሆነ መንፈስማ መሆን አለበት እንዴ? ሊይዘኝ እኮ ነበር። ወይኔ ለነገሩ እኮ ሀብቱ ላይ ለጥቂት ንደርሽበት ነበር። እና ተመልሼ ልሂድ እንዴ? አረ ይሄ ነገር ግድ የለም። አረ ወስን ምን ሆነ ነው እንዴ? ሁሉም ነገር እኮ ነው ስኖር ነው የሚገኘው እንዴ? አረ ግረበረኝ እንዴ? እሺ ልጆቼ፣ እስከ ዛሬ ከሰራችሁት ስራ ምንድን ነው የተማራችሁት? መቼም እየቀለድሽ አይደል ማዘር? ምንድን ነው የምንማረው እንዴ?
ይሄ እኮ በቃ እንደዚህ እጃችን አልታሰርም እንዴ? እስር ቤት ነው እኮ። አንደኛውን ቅሊንጦ ብንወርድ አይሻልም እንዴ? ሃይላንድ ምናምን አልተንጠለጠለብንም እንጂ እኮ በቃ እስር ቤት ነን ያለ ነው እንዴ? እኔ በጣም ነው የመረረኝ። እኔ በጣም ስልችት ብሎኛል። ይኸውልሽ ማሚ፣ እኔም ስልችት ነው ያለኝ። ያው ምን መሰለሽ፣ ይብላኝ ለነሱ እንጂ እኔ እንደሆነ በመልኬ ተንደላቅቄ መኖር እችላለሁ። ቢሆንም ግን እዚህ ቤት ውስጥ መቀመጥ በጣም ነው የሚያስጠላው። ይኸውልሽ፣ ይሄ ውርስ ምናምን የምትይው ነገር በቃ ተይና፣ ውርስ ሀብታችንን ስጭን። በቃ ስጭን ማሚ። ያው ማሚ፣ እኛ ከስራችን የተማርነው ቢኖር ስኬት የሚመጣው እዚህ ቤት ተቀምጠን ሳይሆን አለ አይደል፣ አይዲያ ፈጥረን በራሳችን ሰርተን ላባችንን ጠብ አድርገን ይመስለኛል። እሱን የተረዳሁትን ያው እንጂ እንደዚህ አንጠባጥበን ሳይሻለን ምን ታሽቃብጣለህ? ምንድን ነው አንተ ካድሬ ያውጣሃል እንደ ይህን ያል። ለነገሩ ወደ ይህንን አላክለም ዝም ብሎ ኮሽ። የኔ ልጅ ምን አባቴ ላርግህ? አንጀቴን እኮ ነው ቅቤ ያጠጣኸኝ። ና በደንብ ነው የገባህ ደግሞ። ና እንደ አንተማ ትሸለማለህ። እሰይ የኔ ልጅ እንደው ከተላላቁት ትሻላለህ። ድሮም እዚች ሀገር አሸርጋጅና አሽቃባጭ ነው አዋቂ የሚባለው። አለቅላቂ ይህን ሁሉ መስዋዕትነት ለምን እየከፈልኩ እንደሆነ ታውቃለህ አይደል? አውቃለሁ። በጣም ደስ የሚል የሚያጓጓ ደስ የሚል ህይወት እንዲኖረን ነው አይደል? አዎ ልክ ነህ። ይኸውልህ እኔ አንተን ደስተኛ ለማድረግ ምንም ቢሆን አደርጋለሁ፣ የምችለውን ሁሉ አደርጋለሁ። መቼም ቢሆን ከህይወቴ ላጣ አልፈልግም። ይሄ በጭራሽ ሁለተኛ እንደዚህ እንዳትይ። በፍጹም አታጭኝም። አሁን ደስ የሚል ፍንጭ ነው ይዘሽልኝ የመጣሽ። የአባታችሁ አብዴት ነው ያለው። የአባታችሁ ሀብት፣ የአባታችሁ ውርስ፣ እኔ ምንም ሊገባኝ አልቻለም። እንዴ በአንድ በኩል ማሚ እዚህ የሆነ ነገር እየነጋገረች መጽሐፍ አንብቡ ምናምን እያለች ታወዛግበኛለች። እኔ ምንም ልረዳው አልቻልኩም። እንዴ ይሄ ውርስ ቢቀርስ ምን አይነት ሁኔታ ውስጥ እንደገባ ሁሉ አላውቅም። እኔ የምልህ ሳሚዬ፣ ቆንጆ እንጀራና የሚጣፍጥ ወጥ እየሰራው እንደሆነ ታውቃለህ አይደለ? እየቀለድሽ አይደለማ። እኔ አንድ እንጀራ ተኮራምቼ በልቼ እውላለሁ። አንቺ ስለ ወጥ መቀቀልና ስለ እንጀራ መጠፍጠፍ ልታወሪልኝ ነው የመጣሽው? እሺ ምን ላርግ? ምን ማድረግ እችላለሁ? ያለሁበትን ሁኔታ እያየህ አይደለ እንዴ? በአንድ በኩል ማሚ፣ እኔ ምን አይነት ሁኔታ ውስጥ እንደገባሁ አላውቅም። እሺ አንተ ካልተረዳኝ ማን ሊረዳኝ ይችላል? የቻልኩትን ያህል እየሞከርኩ እኮ ነው። የአባትሽን ሀብት ቁልፍ ታመጭልኛለሽ ብዬ እጠብቃለሁ። ጭራሽ ራስሽ ተቆልፈሽ ትመጫለሽ? አንተን የሚያሳስብህ ሀብት ውርስ ምናምን ነው? ቆይሽ አንተ የኔ ፍቅረኛ ሆነ ያልተረዳኝ ማን እንዲረዳኝ ነው የምትፈልገው? የቻልኩትን ያህል እየሞከርኩ ነው። አይታይህም እንዴ? ቆይ ግን እኔ ምን መስዬ ነው የምታይሽ? ለከተማው ፍንዳታ እርድናን ፍትፍት አድርጌ ያስተማርኩ ወንድ ነኝ። እዚህ አብሬ ስቀመጥ ፋራ መስዬ ነው እንዴ የምታይሽ? ያው ከእርድና ጋር ከምን አገናኘው? በአንድ በኩል ማሚ ሙድ እየያዘች ነው። መጽሐፍ አንብቡ፣ የሆነ ስራ ስሩ እያለች ቀኑ ሙሉን እየጨቀጨቀች ቤት ውስጥ ቆልፋብናለች። ያገናኘዋል እንጂ አሁን እንደውም ዞር በይልኝ። አሁን ምን እያልክ ነው? ማን ነው? አንተ ሰው ያመሃል እንዴ? ቆሌ ንገፋ ነው እንዴ? ማን ነው ስትባል አትናገር? ድምጽ የለ? የሆነ ነገር ሰማሁ ልበል? ነው አልገባኝም። ምንድን ነው የሰማሁ? ጎድነን ያለ ድምጽ፣ የሆን ድምጽ። አንተ ያመሃል እንዴ? ስለምን ጎረምሳ ነው የምታወራው? ስለምን ወንድ ነው የምታወራው? አልገባኝም። እዚህ ቤት ውስጥ ሌላ ወንድ አይተህ ታውቃለህ? ይኸውልሽ፣ እዚህ ቤት ጸጉረ ልውጥ ሰው ሀብታቸውን ሙዳ የመጣ ጊዜ አንቺ ላይ ምስሉ ላይ የምንደርስባቸውን ነገር ታውቂያለሽ። አንተ ሰውዬ በቁም መቃዥ ጀመርክ እንዴ? ስለምንድን ነው የምታወራው? አልገባኝም። እስቲ ነገሩን ግልጽ አድርገው፣ አለበለዚያ ሂድልኝ ልተኛ፣ ለራሴ ደክሞኛል። እባክህ
ሰርፕራይዝ ይዤልሽ ነው የመጣሁት። የምን ሰርፕራይዝ ነው? ሰርፕራይዝ እኮ ነው ያልኩሽ። የኔ ቆንጆ ሰበር ዜና አይደል? ፈገጋትም እንዴ ቆንጆ። ለመናገር የምትፈልገውን በግልጽ ተናገር፣ አለብልዚያ መሄድ ትችላለሽ። እሺ ለራሴ ደክሞኛል። እንዴው ሞጣ አመሰግናለሁ በጣም። ቆይ ግን ለምን ነው ይሄን ሚስጥር ለኔ ብቻ መናገር ይፈልከው? ወንድሞችሽ ሊያጠቆሽ ያሰቡ ስለሆነ የኔን ያንቺ ህብረት እነሱን ያሸንፋሉ ብዬ ስላሰብኩ። በጣም ነው ማመሰግነው። ከትልቅ ጭንቀት ነው ጎትት ያወጣኝ። እነት በጣም ነው ማመሰግነው። እሺ ገና እነት ገና ከብዙ ነገር አወጣሻለሁ። እንደ ዛሬ ቀን በህይወቴ ተደስቻለሁ። ደስታዬ ጎርፎ ነው የሚወስድ ቢሆን ኖሮ ይህን ጣና ሀይቅን ብርቷ ላይ ነበረ ተንሳፌ የምታገኘኝ። ቴንክ ዩ ሶ ማች። በጣም ነው ማመሰግነው። ይህን ቆንጆ ምን ነው ከምብርቱ ጀምር ከላይ መነካካት ያለባቸው ሰነት አካላት ከዋሉ አላስፈላጊ ንክኪ ተገቢ ነው ብለህ ታስባለህ? ይህን ቆንጆ የምትወርሺው ትልቅ ሀብት ቁልፍ እኔ መሆኑን አትርሺ። ተጠቀሚብኝ። ምንም ለማንም ምንም አልናገርም። ለማንም አልናገርም እንዴ? ሚስጥር አይደል እንዴ? አሁን አግባለት እንዴ? እኔ መስለ ፍንጭ ተጠኝ እኮ አንተ እኮ ነህ። ወደ ሀብቱ ጉዞ አጎቴን ማሩን ይዘህ መባል ያለበት እኮ አሁን እኮ ነው። ያ ሴራ ከዛ ሴረኛ ወንድም ጋር ያለን ግንኙነት አልተመቸኝም። ለህይወቴ ያሰጋል። እንዴት ወንድማ አንተና አንተን ገሎ ሀብቱን ለብቻው ሊወርስ ሲያሴር ሰምቼዋለሁ። ልክ ነ መጀመሪያ ሰውዬ ምንም አልጣመኝም እኮ። እኔም በወሬዎቹ እኔን ጅል አድርጎኝ ሀብቱን ለብቻው ሊበላ አይሻረ ማሪ ወለላ። ባለፈው ለናት ስነግራት እንደሰማሁ የሀብቱ መድረሻ ቁልፍ አንተ ጋር ሊገባ ትንሽ እንደቀረው ሰምቻለሁ። ቁልፉን እዛ አሸናፊ እንደምትሆንም ገምታለሁ። ልክ ነ አጎቴ ልክ ነ። ተብቻ ታትፈልግኛል ከጎኔ ውጭ ችግር ነው እንዳኮ ተሆናል። አዎ አጎቴ አዎ ልክ ነህ አጎቴ። እውነትም አጎት። ቆይ ምን ላድርግ አልገባኝም። እንዴ ምን ለማለት ፈልገህ ነው? እንዴ እንዴት ያለሽ እንዴ እንዳልገባው ሰው ደግሞ እኔ ሲጀመር ይኸውልሽ፣ ያንቺም ፍቅር ይቅርብኝ፣ የአባትሽም ሀብት ይቅርብኝ። እኔ አሁን ከዚህ ቤት እንድወጣ ነው። ስማ እኔ ነኝ እንዴ ናብዬ እዚህ ቤት ውስጥ ያስገባውክ? ራስ አይደል እንዴ ካልገባው ብለህ የገባኸው? ትሰማኛለህ? አሁን የተኙና ቀስ ብለህ ትወጣለህ። ሁ ሀብት አገኛለሁ ብዬ እኮ ነፃነቴን አጣሁ። እኔ በቃ ይኸውልሽ እዚህ ኩርምት ብዬ መቀመጥ አልፈልግም። ይኸውልህ ሳሚ፣ እኔ ከኔ ጋር በመሆን ብቻ ደስተኛ የምትሆን መስሎኝ ነበር። በዚህ ትንሽ ክፍል ውስጥ ያሳለፍናቸው የፍቅር ቀናቶች ምን አይነት የፍቅር ስሜት ውስጥ እንዳስገቡኝ አልገባህም። ሳሚ፣ ፍቅር እኮ ከሰፊው ዓለም ይሰፋል። ይኸውልሽ ይሄ እናትሽ የምታስነብብሽ መጽሐፍ ላይ ያገኘሽው ድርሰት ነው። እሺ ይኸውልሽ፣ ይህን የጅል የህንድ ፊልምሽን አትስሪብኝ። ፍቅር ያለ ገንዘብ ባዶ ነው። ባዶ ገባሽ? ባዶ ነው። ይኸውልህ አንተ እኔ የምትፈልገኝ ለገንዘብና ለጥቅም ብቻ ነው። እኔ ነኝ ሞኟ አንተን ጅል በማፍቀሬ። አሁን ከዚህ ክፍል እንድትወጣልኝ ነው የምፈልገው። ሁለተኛ ላይ ይህ አልፈልግም። አረ ውዴ፣ እኔ እንደሱ ለማለት ፈልጌ አይደለም። እና ምን ለማለት ፈልገ ነው? ያለ ብር አትወደኝም? በእኔ ፍቅር ውስጥ ገንዘብ ካላገኘ በስተቀር እኔ በአንተ ህይወት ምንም አይነት ቦታ የለኝም ማለት ነው? ይኸውልሽ ገንዘብ ያስፈልገናል እኔና አንቺ። ይኸውልሽ ፍቅር ያለ ገንዘብ ባዶ ነው፣ እቃቃ ጨዋታ ማለት ነው። ይኸውልህ አንተ ገንዘብ ውርስ ብለህ የምታወራው ነገር የእኔ ብቻ አይደለም። እዚህ ውርስ ውስጥ ወንድሞቼም አሉበት። የእኔ ብቻ አይደለም፣ የወንድሞቼም ጭምር ነው። የአባቴ ውርስ ነው። አባቴ እኔም ወንድሞቼም እንድንጠቀም ነው ይህንን ውርስ ያፈራው። ከወንድሞችሽ ይልቅ የሚያስፈልገን ሀብቱ ለእኔና ላንቺ ነው፣ ለእኔና ላንቺ ብቻ። ይኸውልህ እሱ እንደ መዛኙ ይወሰናል። ዋናው ጉዳይ መዛኙ ማን ነው፣ ሚዛኑ ምንድን ነው ነው። ስማ የአባቴ ውርስ
እኔ ድርሻዬን እንዴት ማድረግ ይወስዳለሁ? አንተ ግን ከዚህ ክፍል ውጣልኝ። ናውጣ። ሺ እንደሰርለም ይውል አንዲ ላስረዳ ይውል እንደሰርለም ጭራሽ ቤት ውስጥ ዛራና ቻንድራ እየተጮች ነበርሽ አንቺ ደፋር ወንድ ይዘሽ ገባሽ እማ ትልቅ ነጥብ የሚያስጠል ነገር ነው ለማዘር ነው ምነግራት ይስማኝ ይውል ላስረዳ አንተ እንደምታስበው አይደለም እንደሰርለም ይውል አቡሽ አንተ እንደምታስበው ሳሚ ምንድን ነው ያደረከው ወይኔ አምላኬ ምንድን ነው ያደረከው ሳሚ ምንድን ነው ያደረከው ወይኔ ጉዴ ምንድን ነው ያደረከው ሳሚ ምንድን ነው ያደረከው ወይኔ ማዬ ምናልባት ህይወታችን እየጀመረ ይሆናል ምንድን ነው ህይወታችን የሚጀምረው ነገር ወደ ማብቀው እየሄደ ነው አንተ አቡሽን እታችኛው ወዳለው መጋዘን ይዘው ሂድ እኔ ልክ ገንዘቡን እንደተቀበልኩት ደውላለሁ እሺ ገንዘቡን ስታገኝባት ደውይስ ምን ለምንድን ነው ማልደውልልህ ከእኔ ገንዘቡ በልጦብሽ ነው አረ አንተ በእኔ ቦታ ብትሆን ኑሮ ገንዘብ ስታገኝ ትገደኛለህ ማለት ነው እኔ ማን አረግም ያው አለ አይደል ምን ለማለት ፈልገህ ነው ይሁን በቃ አሁን እመነኝ እደውልልሃለሁ አንተ ብቻ እሱን ይዘው ሂድ አትተኝ ማረን እንዴ ለምንድን ነው የምትሆነው ሳሚ ራስን የማያምን ሰው እኮ ነው ሌሎችን የማያምነው እኔ እንዴት ብዬ ነው አንተን ለገንዘብ ብዬ የምክድ በቃ ሂድ ሂድ አሁን ስለ ወንድምሽ መገኘት እንጂ ስለ ገንዘብ የምናወራበት ጊዜ አይደለም። እንዴማ እሱ ራሱ ጫወታውን መጫወት አልፈልግም አቋርጬ ወጥቻለሁ ካለኝ ምን እናደርገው ነው? አይ ጫወታውን አቋርጦ ስለመውጣቱ እኮ እርግጠኛ አይደለንም። አይ ልጅ አንድ ነገር ሆኖ ነው እንጂ መቼ በደህናው እንዲሆን ነበር? አረማ ልጅሽ ምንም የሆነው ነገር የለም። እንዲሁም ሰሞኑን ይሄ ቤት ሰልችቶኛል ደብሮኛል ዘና ፈታ ማለት ፈልጋለሁ ያለ ሲያግሮመርም ሰምቻለሁ። ስለዚህ ዘና ፈታ። ማዬ አቤ አንዱ ነገር ልደርሻለሁ። ምን? አንድ ጊዜ ሊያየው ውጭ ቆየን። እሺ ምንድነው ልጄ? እቃው በሰዎች አሻራ እንደሚከፈት ድርሽበታለሁ። የእቃው መገኘት ምን ይሰራል? ዋናው ሳጥኑን ይዘህ መምጣት ነበር እንጂ። ስሚ ማዬ፣ ሳጥኑ ራሱ ቢገኝ ራሱ ያራሳው አሻራ ያስፈልጓል ነው የሚለው እዚህ ላይ።
ትክክል ነህ። እቃው ላይ በርታ። እህትህ ብዙ መንገድ ታጉዛለች። እሺ? ስሚ፣ እንኳን ትንሣኤ አይደለም በመንግስቱ ጊዜ ዚያድ ባር ሊሰራ ተሰባት እንኳን እናቃለ። ምንድነው የምትቀባጠረው? የምትቀባጠረው ምናምን አትበይ። ይኸውልሽ አንቺና ያልጅ ወንድምሽ እንደደበቃችሁ ታውቃለሁ። ያልጅ ደግሞ ዝም ብሎ ልጅ እንዳልሆነም አውቃለሁ፣ ቦይፍሬንድሽ እንደሆነ። ኧረ አንተ ሰውዬ ያልተጣራ ወሬ እያመጣ አትቀባጥር። ያልተጣራማ አንቺ የተጣራ ለእናትሽ ጉድሽን ከማፍረጥራጠኝ በፊት እኔ እና አንቺ በአንድ ነገር እንስማማለን። እሺ፣ ምንድን ነው የምትፈልገው? ያቀድከው ነገር አለ? ይኸውልሽ እኔ ለእናትሽ ወንድምሽ ወንጀለኛውን ይዞ ወደ ፖሊስ ጣቢያ እንዲሄድ እነግራታለሁ። አንቺ ደግሞ ሀብቱን እኩል ተካፍኛለሽ። ተግባባል? ለሊያ ልንገራትም? እሷ እቃውን ካገኘች እኮ እኔ ፓስዋርዱ ብነግራት ያው ተደራድረን መካፈል እንችላለን ማለት ነው። ዝኑዬ፣ ልጅሽ እኮ ደወለ። አቡሽ? አዎ አቡሽ። የት ነኝ አለ። ሌባውን ይዞ ፖሊሶች ጋር እንደሄደና በዛውም ጉዳዩን አጥብቆ ለመያዝ እንዲመቸው እዛው እንደሚያደር ነግሮኛል። ወይኔ ጉዴ! ስልኩ ታዲያ ለምንድን ነው የማይሰራው? ስልኩ ባትሪ እንደዘጋበትና በዛውም ጉዳዩን ለመጨረስ እንዲመቸው እዛ እንደሚያደር ነግሮኛል። በጨዋታው ግብ መሰረት ደግሞ ከቤት መውጣት አይቻልም። እሱ ደግሞ ግን ጥሷል። እንግዲህ ሁለት ወዳ ይቻል ሁለት ልጆች ጫውታ። መልካም። እሺ፣ እቃውን ለመክፈት የግዴታ አቡሽ መኖር አለበታ? አቡሽን አግቸዋለሁ። ምን ሰማኛል? ስለዚህ ጉዳይ ማንም ሰው ማወቅ የለበትም። እሺ። አንቺ ለካ ከዋና አሸባሪ ጋር ነው እዚህ ቤት ትኖር የነበረው። አንተ ያማል እንዴ? ምንድን ነው የምትቀባጥረው? አው ብሩን ካካፈልሽኝ ለማንም አልናገርም። ይኸውልህ፣ እሱ ችግር የለውም አካፍላለሁ። ይሄ ማሩ የሚባለው ሰውዬ ግን በጣም እያስፈራራኝ ነው ያለው። ቆይቱ ሰውዬ ደግሞ ምን አርጊ ነው የምልሽ? ለምንድን ነው የሚያስፈራራሽ? ይኸውልህ አቡሽ እንዳገትኩት ገብቶታል መሰለኝ እና በሱ ነው የሚያስፈራራኝ። ይኸውልህ ይሄ ሰውዬ በጣም መጥፎ ሰውዬ ነው። በዛ ላይ ሽጉጥ ምናምን አለው። ታውቂያለሽ፣ እሱ እኮ ነው እርስ በርስ እንድንባላ እንድንለያይ እሱ እኮ ነው ትልቁ ሚና የሚጮተው። ባልጠበቀው ሰዓት ነው ጉድ የምሰራው። የአቡሽን ጉዳይ ጨርሸዋለሁ። በፈጣሪ ስም እንግዲህ ሀብትም ለማግኘት እንደዚህ ነገሮችን መጋፈጥ አለብን። ጥሩ ስራ ነው፣ ሬሳ አይታል። ባለፈው እኔ ክፍል የጠረጠርከው ጉሩምሳ ማን ነው? ሳሚ፣ እሱ ወስዶታል። ስለ እሱ አያሳስብህም። ነይህን ዘግን አንገት ሲል ሳምስ ዝናሽን የመጨረሻ ውጤት እንድታሳውቀን እናግራታለሁ። አሁን ሀብታችን የምንካፈልበት ሰዓት ደርሷል። እሺ የኔ ጌታ። የአባታችሁ የትዕዛዜ የመጨረሻ ቀን ነው ዛሬ። ሀገራችን ኢትዮጵያ ወራሪውን ጠላት ለመመከት በአንድነትና በህብረት የቆመችበት የመጨረሻው የድል ቀኗ ነው። ስለዚህ አባታችሁ ይህንን ንብረት በዚህ ቀን ነው ስጪ ያለኝ። በዚህ ቀን ወንድማቸው አቡሽ ቢኖር ጥሩ ነበር። ሙሉ ቀን ስልኩን ስደውለት አይሰራም። ምንም ማድረግ አልችልም። የአባታችሁ የኑዛዜ ቀን ማለፍ የለበትም። ልክ ነው። የሙት ቃል መሻር የለበትም። አሸናፊዋ ሊያ፣ እንኳን ደስ ያለሽ።
ያባትሽ የንዛዜን ሀብት ያለው እዚህ ውስጥ ነው። እንዴ ምንድነው ማሩ? ዋማረጫ ተልጣል ልበልሽ? እንዴ አልገባኝም። አንተ የቤተሰባችን አባል ነህ? አንተ እንደ ውጭ ሰው? ዛሬ በገንዘብ ምክንያት የውጭ ሰው ሆኛለሁ። የውጭ ኃይል ማለት ደግሞ እትሽ ጉጥ ነው። በሀብት ነው አምጡ። ደግሞ ለልጅሽ ሽልማት አይገባትም። የወንድሟ ገዳይ ናት። ምን? ልትገምልሽ? ልጅሽ ወንድሟን ገለዋለች። ከፍቅረኛዋ ጋር ሲራ ወንድሟን ቆራጣ ገለዋለች። ሺት ቀድማኝ ደቀች። የዚህን ዘር መቋጫ ካንተ ነው የምትለው። ምን እያደረክ ነው አንተ ካዲ? ተይ ተይ፣ ተኩስ ውስዋት ላይ ነው ያለው። ተይ ተኩስ። አንተ ሁሉም ሰው እንዳንተ ነፈስ ይመስላል እንዴ? እኔ ለቤተሰብ የማስብ ብልህ ነኝ። እንግዲህማ እንዳንተ እኔ ሴራ አላስብም። የእኛን ሴራ ደግሞ ዞር ብለህ ተመልከተው። አቡሽዬ ስለ ሁሉም ነገር ይቅርታ አድርግልኝ እሺ? እባክህን በጣም ይቅርታ። አረ ሴትዮ በእናትሽ ቶሎ በይ፣ ገና ማሩ ክፍል ገብተን እኮ ከሽጉጥ ውስጥ ጥይት እናውጣለን። ችግር የለውም። ይኸውልሽ አንቺ ግን ራስሽን ጠብቂ እሺ? ደግሞ ዝም ብለሽ ሰው አትመኝ ሊያ። ይኸው ይሄ ደግሞ ምንድን ነው? ይሄ ሳሚ የምትይው ጉዱኗ። በደንብ ተጠራጥሬው ስከታተለው ነበር። ስልኩ ላይ ያለውን ጉድ ይኸው፣ በስልኩ ምን ይሰራ እንደነበር ይኸው። አንተ ጋር ምን ያደርጋል? ባለፈው ወድቆ ነው ያገኘሁት። ሁሉንም ነገር አውቄ ግን እንዳላወቀ አንቺንም ላለመጉዳት ብዬ ዝም አልኩኝ። ባሳለፍነው ሳምንት የቤተሰብ ፍቅር ምን እንደሆነ ተምሬበታል። አረ ሴትዮ እባክሽ ቶሎ በይ፣ ገና ማሩ ልናጃጅለው እኮ ብዙ እቅድ ይዘናል። አንተ ደግሞ እዛው የተሰወርክበት ምግብ አስቀምጭላለሁ፣ ገብተህ ብላሽ። እኔ በቃ እንሂድ። ይሄ ድሮ አራዳ እንደው ፌንት ስሰራ እንደው የሞትኩ መሰለው አይደል? አሁን በቃ እንግዲህ ተሰብስበናል፣ አሻራዋትን ደግሞ እንክፈተው። ቆይ እንዴ፣ ምን ቀረደ? አባታችሁ በሁላችንም አሻራ እንዲከፈት ያደረገበትን ምክንያት ሁላችሁም ታውቃላችሁ። አረ ማሚ ደግሞ ይሄማ ቀላል አይደል እንዴ? አዎ፣ ይሄማ ቤተሰብ ለስኬት ለእድገት ምናምን ባለው ያርለ እንዴ? ደግሞ ዋናው ላብ እኮ ነው። አንቺ ደግሞ በመልሷም በጥቅሷም ቸኩለሽ ትችያለሽ እንዴ? ይከበድ ይከበድ። ዛሬ ደስ የሚል ቀን ነው። አባታችሁ በጣም ትልቅ ውርስ አውርሳችሁ። የምን ውርስ? ውርሱን የሚወስደው አንድ ሰው ብቻ ነው። አባቴን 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 አባቴን። ለእነሱን ያካፍላችኋሉ። ይህን ያልቁ ምንድን ነው ሀብቱ? እማ። እሺ አባ፣ ምን ፈልገ ነው ክፍሌ ዘው ብለ የመጣውን? 200,000 ብር ብቻ ናት። ሌላ ምንም አላስቸግረ። 200,000 ብር ይላል እንዴ? ህይወት የምቀይር አስመሰልከ እኮ። ሂድ ውጣልኝ። ባል እናታችን ቤት እየኖርን ውጣልኝ ውጪልኝ መባባል ትንሽ አይደብርም?
ከዚህ በኋላ የቤቷ ማሪና አስተዳዳሪ እኔ ስለሆነ ተባብር ምሻለ ወርስ ሲመጣማ ዘመደ ብዙ ነው ምን ሆነ ያቂያችን ይመረስ ለምን እንዴ ሌባ አሁን ነው ብር እንድትሰጠኝ ፈልጋለሁ አለበለዚያ እዚህ ቤት ውስጥ ጦርነት ነው ማስነሳው አሁን እኮ ጦርነት ውስጥ ነው ያለ ነው የትኛውም የሰው ፍጥረት እኮ በነጻነት የመኖር መብት አለው ታይ ታይ ተኩስ ውስጥ ባስለኝ ነው ታይ ተኩስ